ባለፉት 3 10 ዓመታት የትምህርት ፍታዊነትን ለማዳረስ የተሰሩ በርካታ ስራዎች ቢኖሩም የትምህርት ጥራትን ከማረጋገጥ አኳያ ግን ሰፊ ክፍተቶች እንደነበሩ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለህዝብ ተወካዮች ምክር ቤት የተቋማቸውን የ9 ወራት የእቅድ አፈጻጸም ሪፖርት ባቀረቡበት ወቅት ገልጸዋል። ለዚህም የ2014 የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ላይ የተመዘገበው ውጤት አንዱ ማሳያ ነው ብለዋል። የትምህርት ጥራትን ለማሻሻል ዘርፈ ብዙ ስራዎች እየተሰሩ እንደሆነም አስታውቀዋል። በሰሜን ኢትዮጵያ በተከሰተው ጦርነት የደሙ ትምህርት ቤቶችን መልሶ የመገንባት ስራዎች እየተሰሩ ሲሆን 1335 ትምህርት ቤቶችን በተሻለ መንገድ ለመገንባት ከክልሎች ጋር እንቅስቃሴ ተጀምሯል ብለዋል። 10 በአማራ 7 በአፋር 3 ሁለተኛ ደረጃ ትምህርት ቤቶችን ለመገንባት አስፈላጊው ዝግጅትና ለግንባታ የሚሆን ግብዓት ቀርቧል። በተመሳሳይ በፕሪቶሪያ በኢፌድሪ መንግስትና በህወሓት መካከል በተፈረመው ስምምነት መሰረት ሚያዝያ 18 ትምህርት የተጀመረ ሲሆን በትግራይ የወደሙ ትምህርት ቤቶች እና የትምህርት ቁሳቁሶችን ለማሟላት የተለያዩ ስራዎች እየተሰሩ ነው። በአጠቃላይ ትምህርት ጥራት ማረጋገጥ ፕሮግራም ተመድቦ የነበረው 127 ሚሊዮን ብር እቅዱን በመከለስ ለመልሶ ግንባታ እንዲያገለግል አቅጣጫ ተሰጥቷል። በተጨማሪም በ2015 የትምህርት ዘመን 24.9 ሚሊዮን ተማሪዎችን ወደ ትምህርት ገበታ እንዲመጡ ስለመደረጉ ፕሮፌሰር ብርሃኑ ገልጸዋል። 29.2 ሚሊዮን ተማሪዎችን በትምህርት ዘመኑ ለመመዝገብ ታቅዶ 24.9 ሚሊዮን ወይም 85.23% ተማሪዎችን ወደ ትምህርት ገበታ ማምጣትና ማስተማር ተችሏል። የአሃዝ ከእቅድ አኳያ የተሻለ ቢሆንም በጸጥታ በድርቅና ተያያዥ ማህበራዊና ኢኮኖሚያዊ ችግሮች ምክንያት 4.3 ሚሊዮን ተማሪዎች ከትምህርት ገበታ ውጪ እንዲሆኑ አስገዳጅ ሁኔታ ተፈጥሯል። የፈተና አሰጣጥ ስርዓት ብራትን ማረም፣ የስርዓተ ትምህርት ለውጥ ግበራን በሚመለከት የከፍተኛ ትምህርት የመውጫ ፈተና እንዲሁም የ2015 የትምህርት ዘመን የ12ኛ ክፍል የማጠቃለያ ፈተናና ሌሎች ዝርዝር ጉዳዮችን በተመለከተ የተሰሩና የታቀዱ ስራዎችን ለምክር ቤቱ በሪፖርት ቀርበዋል። ከምክር ቤት አባላትም ጥያቄዎች ተነስተዋል፣ ምላሽም ተሰጥቶባቸዋል። በምዕራብ አርሲ ዞንና የሻሸመኔ ከተማ ህዝብ ዩኒቨርሲቲ ይገባናል ጥያቄ በተደጋጋሚ ጊዜያቶች በማቅረብ በወቅቱ በነበሩ ሚኒስቴሮች ጉዳዩን በማስጠናት እና በማመን በተደጋጋሚ ከህዝብ ለምነሱ ጥያቄዎች ምን ታስበዋል? ህጻናትን ከጅምሩ ብቁ ሆነው እንዲወጡ ለማድረግ እና የትምህርት ጥራትንም ለማረጋገጥ በተለይም በታችኛው የሀገሪቱ ቦታዎች የቅድመ መደበኛ ትምህርትን አጠናክሮ ወጥ በሆነ መልኩ ለማስቀጠል እና ለህጻናት መማሪያ የሚሆን ምቹ አካባቢን ለመፍጠር የታሰበ ነገር ካለ ቢብራራ። ዩኒቨርሲቲዎች ያላቸው የመሰረተ ልማት ጉድለት በጥናት እንዲለይ ማድረግና ከፕላንና ልማት ሚኒስቴር እንደዚሁም ከገንዘብ ሚኒስቴር ጋር በመሆን ዩኒቨርሲቲዎቻችን የምርምር የአፕላይድ ሳይንስ የአጠቃላይ ዩኒቨርሲቲዎችና ልዩ ዩኒቨርሲቲዎቻችን የሳይንስና ቴክኖሎጂ እና የትምህርት ዩኒቨርሲቲዎች ያለባቸው የግብዓት ጉድለት የመሰረተ ልማት ጉድለት በምን ይፈታ የሚለውን ስራ እየተሰራ ይገኛል። የመውጫ ፈተና የሚሰጠው ሌሎችም የሚሰጡ ፈተናዎች በእቅድ ያስቀመጥነውን ተማሪዎች በአንድ ደረጃ ሲያጠናቅቁ ምን እውቀት ክህሎትና ስብዕና ገንብቷል የሚለውን ለማየት እና ለመፈተሽ የሚረዳ የ2015 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና በሐምሌ ወር አጋማሽ እንደሚሰጥ የተገለጸ ሲሆን በሚቀጥሉት 2 ወራት በሀገር አቀፍ ደረጃ የትምህርት ቤቶች ደረጃን ለማሻሻል የሚያስችል ሀገር አቀፍ ንቅናቄ እንደሚካሄድም ተገልጿል።